2011 ዓ ም ከአምስት ዓመታት በፊት የሀገሪቱን የስንዴ ፍላጎት ለማሟላት ከውጭ የሚገባውን ለመግታትና ወደ ውጪ ለመላክ ያለመ ሰፊ ሀገራዊ የስንዴ ልማት ፕሮግራም ተጀመረ። ከፌደራልና ከክልል ከፍተኛ አመራሮችና ባለሙያዎች ጋር የጋራ እቅድ ተዘጋጀ። እቅዱ በሁሉም ክልሎች፣ ዞኖች፣ ወረዳዎችና ቀበሌዎች ተዘርዝሮ መግባባት ላይ ከተደረሰበት በኋላ ወደ ተግባር ተሸጋገረ። 2011 ላይ በመህርስና ምርት የነበረው ስንዴ 1.75 ሚሊዮን ሄክታር ነው። ከዚህ ውስጥ ወደ 48 ሚሊዮን ኩንታል አካባቢ ነበር ኢትዮጵያ ስታገኝ የነበረው። በዘንድሮ 2015-16 የምርት ዘመን ወደ 3.6 ሚሊዮን ሄክታር ላይ ደርሷል። ኤክስፔክት የምናደርገው ምርት ወደ 134 ሚሊዮን ኩንታል እንጠብቃለን። የመስኖ ስንዴ ነው የመጣው። የመስኖ ስንዴ ቴክኖሎጂው በቆላ አካባቢ መሆን አለመሆኑ ከተሞከረ በኋላ 3500 ሄክታር ላይ ጀምሮ አሁን 3 ሚሊዮን ሄክታር ላይ ዘንድሮ አቅደን እየሰራን ያለ ነው። ልምዶቻችን ማካፈል ጀምረናል። የዓለም ምግብና እርሻ ድርጅት በቅርቡ ለክቡር ጠቅላይ ሚኒስትራችን የሰጠው እውቅና ለኢትዮጵያ በሙሉ የተሰጠው እውቅና ነው። ለአርሶና አርብቶ አደሮቻችን በዚህ ስራ ውስጥ የተሳተፈው በሙሉ የተሰጠው እውቅና ነው። አገራችን በረሃብ እንደ ምሳሌ ከምትቀርብበት ወጥታ አሁን በትክክል ትክክለኛው መንገድ ይዛቸዋል የሚል እውቅና ነው። ኢትዮጵያ በአፍሪካ ቀዳሚዋ ስንዴ አምራች ሀገር ሆናለች። እናም በስንዴ ልማት ፕሮግራም ላስመዘገበው ስኬት የግብርና ሚኒስቴር ዛሬ እውቅና ይሰጠዋል። ይህ ለ78 ዓመታት በከፍታ የዘለቀ የኢትዮጵያ አየር መንገድ የስኬት ጉዞ ነው። 1938 ዓመተ ምህረት ታህሳስ ወር ተቋሙ ተመሰረተ። ከዚያን ጊዜ አንስቶ የኢትዮጵያ አየር መንገድ በየዘመኑ በአቪዬሽን ቴክኖሎጂዎችና አሰራሮች ራሱን እያደረጀ የኢትዮጵያ ኩራት፣ የአፍሪካ ምልክት ሆኖ ዘልቋል። በጥቂት አውሮፕላኖች ስራ የጀመረው ተቋሙ ዛሬ ላይ የ152 ዘመናዊ አውሮፕላኖች ባለቤት ሆኗል። በቦሌ ዓለም አቀፍ አውሮፕላን ማረፊያ በአመት ከ22 ሚሊዮን በላይ መንገደኞችን ማስተናገድ የሚችል ተርሚናል ባለቤትም ነው። በአፍሪካ ቀዳሚ የአውሮፕላን ጥገና ማዕከል ሌላው የአየር መንገዱ ትልቅነት ማሳያ ነው። በውስጥ አቅም ከራሱ አልፎ የሌሎች ሀገራትን አውሮፕላን በመጠገን በዘርፉ ገናና ስም ገንብቷል። አየር መንገዱ በፈተናዎች ውስጥ በጽናትና በስኬት ያለፈም ነው። ለዚህ መላውን ዓለም ያዳረሰው የኮቪድ-19 ወረርሽኝ አንዱ ማሳያ ነው። በዚያን ጊዜ በዓለም ደረጃ በርካታ አየር መንገዶች ችግር ውስጥ ወድቀዋል። የኢትዮጵያ አየር መንገድ ተመሳሳይ ጣ እንዳይገጥመው የስትራቴጂ ለውጥ በማድረግ ሰርቷል። የመንገደኞች ቁጥር በቀነሰበት በአስቸጋሪው ጊዜ አንዳንድ የመንገደኞች አውሮፕላኖቹን ወደ ዕቃ ጫኝ በመቀየር ጭምር ትኩረቱን ጭነት ማጓጓዝ ላይ አድርጓል። በዚህም በካርጎ አገልግሎት ገቢውን ከፍ ከማድረግ ባለፈ ክትባት ለዓለም በማዳረስ ወረርሽኙን ለመግታት በተደረገው ዓለም አቀፍ ጥረት ውስጥ የራሱን ደማቅ ታሪክ አኑሯል። በሁለቱ ዓመት የኮቪድ ከፍተኛ እንቅስቃሴ ጊዜ የህይወት የማዳንንና ኢኮኖሚዎችን የመርዳት ከፍተኛ አክቲቪቲ አድርጓል። ይሄ እንግዲህ በጊዜው አየር መንገዱ ገጥሞት የነበረውን ችግር ከመወጣቱ ባሻገር በቋሚነት ካርጎ ጠንካራ የሆነ ቢዝነስ እንደሆነ ማሳየት ችሏል። እሱንም ተከትሎ በዓለም አቀፍ ደረጃ ከፍተኛ የሆነ እውቅና ተሰጥቷል ለኢትዮጵያ አየር መንገድ።
የበረራ ድማሱን በየጊዜው የሚያሰፋው አየር መንገዱ አሁን ላይ 134 መዳረሻዎች አሉት። ከዚህ ውስጥ 60 አፍሪካ ውስጥ ነው። በሀገር ውስጥም ወደ 22 ከተሞች ይበራል። ወደ 13 ቢሊየን ብር የሚያወጣ የኤርፖርት ግንባታ ስራ ለአገር ውስጥ በረራውን ለማሻሻል እየሰራን ያለን። በተጨማሪም የመንገደኛው ቁጥር ፍላጎት እየጨመረ ስለመጣ ተጨማሪ አውሮፕላኖች በማስገባት ላይ ነው ያለነው። በቀን ከ100,000 በላይ ምግብ ማሰናዳት የሚችለው ዘመናዊ የምግብ ማዘጋጃና 1024 መኝታ ክፍሎች ያሉት ስካይላይት ሆቴል የአየር መንገዱ ሌላኛው የጥንካሬ ማሳያ ነው። በእያንዳንዱ ስኬቶች የኢትዮጵያ አየር መንገድ በተለያዩ ዘርፎች በተከታታይ ሽልማቶችን የግሉ አድርጓል። የኢትዮጵያ አየር መንገድ በዚህ ሁሉን አቀፍ ስኬቱ ዛሬ እውቅና ይሰጠዋል። መጋቢት 1886 ዓ.ም ተወለደ። ዘንድሮ ድፍን 130 ዓመቱ። በ2001 ዓ.ም የመቋቋሚያ ደንቡን አሻሽሎ እንደ አንድ የመንግሥት የልማት ድርጅት መልሶ ተደራጀ። ከመጋቢት 2013 ዓ.ም ወዲህ ወደ ተሟላ ተቋማዊ ለውጥ ወይንም ሪፎርም ገባ። ይህ የኢትዮጵያ ፖስታ ነው። ከሰራተኞች ተነሳሽነት አኳያ በአጠቃላይ መንግሥት ድርጅት ነን የሚል ሜንታሊቲን ተከትሎ የሚኖሩ አንዳንድ የአመለካከት ክፍተቶችንም በማረም በጣም የተሻለ የሚባል ጥሩ የሚባል አገልግሎት በመስጠት ላይ ነው የምንገኘው። አሁንም የዩሲቲዝኖች ዶክመንት ከኤምባሲ ጋር በተገናኘ ያለው እንቅስቃሴ በኢትዮጵያ ፖስታ ቤት በኩል ነው ይሆን ያለው። ከናሽናል አይዲ ጋር በተገናኘም በቅርብ የተጀመረ ነገር አለ። የካርድ ህትመትና ስርጭ ስራም ለረጅም ጊዜ ስንዘጋጀንበት የቆየ ነው፣ አሁን በቅርቡ ተግባራዊ ማድረግ ጀምረናል። ስለዚህ የብሔራዊ መታወቂያንም አሁን ካርዷን ለሚፈልጉ ዜጎች ከብሔራዊ መታወቂያ ጽህፈት ቤት ጋር በመነጋገር በእነሱ ጋር በጋራ በመተባበር የካርድ ህትመትና ስርጭት ስራዎችን ጀምረናል። ከእያንዳንዱ ትንሽ ጤና ጣቢያዎች የታካሚዎችን ናሙና በመውሰድ ወደ ቴስቲንግ ላብራቶሪዎች የሚያመላልሰው ኢትዮጵያ ፖስታ ነው፣ ከህብረተሰብ ጤና ኢንስቲትዩት ጋር በመተባበር ማለት ነው። በ2023 ኦክቶበር ላይ ሪያድ የተደረገ ኮንግረስ ነበረ። ሙሉ የዓለም የፖስታል ኦፕሬተሮች፣ የኮሚኒኬሽን ሚኒስቴሮች የተገኙበት፣ ሬጉሌተሮች እንደ ኮሚኒኬሽን ኦቶሪቲ አይነት ማለት ነው፣ ኦል ኦቨር ደ ወርልድ ያሉት ማለት ነው። እሱ ላይ ኢትዮጵያ ፖስታ ሪጂናል ሻምፒዮን ሆኗል። ከአፍሪካ ከሰብሳራን አፍሪካ ከሚገኙ ፖስታል ኦፕሬተሮች ሪጂናል ሻምፒዮን ሆኖ ሽልማት ተቀብለናል። ሰማንያ አራተኛ ነበር 2020 ላይ እንደ አውሮፓን ማለት ነው። 2021 ላይ ወደ 78 መምጣት ቻለ። ከዓለም ነው የምላችሁ። 2023 ላይ ወደ 62ኛ ያደግን ማለት ነው። ከአፍሪካ ደግሞ አንደኛውንን። ኤክስፕረስ ሜል ሰርቪስ ወይም ኤምኤስ በምንለው ደግሞ 2020 ላይ ከዓለም 117ኛ ነበር የአገልግሎት ጥራቱ። ዩፒዩ ካስቀመጣቸው ስታንዳርዶች መሰረት ያለው አፈጻጸም ሲታይ 7ኛ ነው 2023 ላይ ከዓለም። ሪፎርሙን ተከትሎ ላስመዘገበው ስኬት፣ በአህጉርና ዓለም አቀፍ መድረኮች ለደረሰበት ደረጃ የኢትዮጵያ ፖስታ ዛሬ እውቅና ይሰጠዋል። በ1886 ዓ ም ከሐረር ወደ አዲስ አበባ 477 ኪሎ ሜትር የቴሌፎንና ቴሌግራፍ መስመር በመዘርጋት ነው በኢትዮጵያ የቴሌኮሙኒኬሽን አገልግሎት የተጀመረው። ከዚያ በኋላ በነበሩ ዓመታት ከዋና ከተማዋ አዲስ አበባ በሁሉም አቅጣጫዎች የመገናኛ መስመሮች እየተስፋፉ ሄዱ። በ130 ዓመታት ጉዞ የቴሌኮም አገልግሎት በኢትዮጵያ በአስቸጋሪ ወቅቶች ሁሉ በእድገት እየዘለቀ ነው።
አሁን ላይ ወደ 195 የሚሆኑ ኦፕሬተሮች አሉ አፍሪካ ላይ። እዛ ላይ ካሉት ኦፕሬተሮች ሁለተኛው አንጋፋ የምንለው ተቋም ነው ማለት ነው፣ ባለው የደንበኞች ቁጥርና በሚሰጠው አገልግሎት ማለት ነው። እንደዚሁም ዓለማችን ላይ ካሉ 774 ኦፕሬተሮች የ6 ወር ሪፖርት የቅርቡ ሪፖርታችን ሲወጣ የደንበኞቻችን ቁጥር 76 ሚሊዮን ደርሷል ማለት ነው። በዛ ማካኝለት ደግሞ ዓለም ላይ ካሉ ኦፕሬተሮች 18ኛው ግዙፍ ኦፕሬተር ነው ማለት ነው። ለቱ ማክሰኞ ግንቦት 3 2013 ዓመተ ምህረት ኢትዮ ቴሌኮም አዲስ ታሪክ መጻፍ የጀመረበት ቀን ነው። ቴሌብር በማንኛውም ቦታና ጊዜ በእጅ ባለ ስልክ የባንክ አገልግሎትን ኢትዮ ቴሌኮም ለደንበኞቹ ያቀረበበት ዲጂታል የፋይናንስ አማራጭ ነው። ዛሬ ላይ በአማካኝ በቀን 5 ቢሊዮን ብር በቴሌብር አማካኝነት በቀን ትራንዛክሽን ይከናወናል። በወር በአማካኝ ወደ 49-50 ቢሊዮን ገደማ የቴሌብር ፕላትፎርም እያንቀሳቀሰ ይገኛል። ከተጀመረበት አሁን 1.9 ትሪሊየን ደርሷል። ሁሌም አዳዲስ አገልግሎቶችን የሚያቀርበው ኢትዮ ቴሌኮም የዘመኑን የመጨረሻውን የ5G አገልግሎት በአዲስ አበባና በተወሰኑ የክልል ከተሞች አስጀምሯል። አስተማማኝ የኮሙኒኬሽንና የዲጂታል ፋይናንስ አገልግሎት በማቅረብ ህይወትን ለማቅለልና ዲጂታል ኢትዮጵያን እውን ለማድረግ ተልእኮ ይዞ እየሰራ ያለው ኢትዮ ቴሌኮም ነገ ላይ በአፍሪካም ሆነ ዓለም ላይ መሪ ለመሆን እየተጋ ይገኛል። ኢትዮ ቴሌኮም ላስመዘገባቸው ስኬቶችም ዛሬ እውቅና ይሰጣል። ኢትዮጵያውያን የጋራ ጥረት አባይ ብርሃን ሊሰጥ የታላቁ የኢትዮጵያ ህዳሴ ግድብ በ2003 ዓመተ ምህረት ግንባታው አንድ ብሎ ጀመረ። ከዚያም ግንባታው በተለያዩ ሂደቶች ውስጥ እያለፈ ቀጠለ። በ7 ዓመታት ውስጥ ሙሉ በሙሉ ይጠናቀቃል ተብሎ የተጀመረው ይህ የታላቁ ህዳሴ ግድብ ፕሮጀክት የኋላ እንደተነገረለት መዝለቅ ተሳነው። በዚህም ፕሮጀክቱ በመጀመሪያዎቹ 8 ተከታታይ ዓመታት በከፍተኛ ውስብስብ ሂደት ውስጥ ለማለፍ ተገደደ። ፕሮጀክቱ በነበረበት ሁኔታ ቀጥሎ ቢሆን ከፍተኛ አደጋ ውስጥ ሊገባ የሚችልበት እድልም ሰፊ ነበር። ከፍተኛ የሆነ የፕሮጀክቱ መዘግየት ደርሶ ፕሮጀክቱ ላይ ህዝብም ተስፋ ቆርጦ አይሰራም አይሳካም የሚል ደረጃ ላይ ደርሶ ነበር። በተጨማሪም በዚህ በፕሮጀክት መዘግየት ምክንያት የሲቪል ስራውን ኮንትራክት የወሰደው ኮንትራክተር ከፍተኛ የሆነ የካሳ ጥያቄ አቅርቦ ስራውንም ወደ ማዳከም ደረጃ አድርሶ ነበር። ይህን ፕሮጀክት ለመታደግ ከለውጡ ማግስት መንግስት በአፋጣኝ መሰረታዊ ማስተካከያዎችን ማድረግ ጀመረ። በተወሰደው ስር ነቀል እርምጃም ፕሮጀክቱን ከውድቀት ለመታደግ ተቻለ። በሚያዝያ 2010 ክቡር ጠቅላይ ሚኒስትር ግድቡን ጎብኝቶ ነበር። ግድቡን ከጎበኙ በኋላ ይሄ ፕሮጀክት በዚህ ሁኔታ መቀጠል እንደማይችል በአይን ካረጋገጡ በኋላ ብዙ ውይይቶችን በማድረግ ስራው በሙሉ ኃይል መሰራት ተጀመረ። ተሰራው የማሻሻያ ስራም ታላቁ የኢትዮጵያ ህዳሴ ግድብ በአዲስ ምዕራፍ መጓዝ ጀምሯል። በተከታታይ ለአራት ዓመታት የውሃ ሙሌት በማከናወን ግድቡ አሁን ላይ ከ42 ቢሊዮን ሜትር ኪዩብ በላይ ውሃ መያዝ ችሏል። በሁለት ጄኔሬተሮችም ኃይል ማመንጨት ጀምሯል። ከጥቂት ወራት በኋላ ደግሞ በተከታታይ የቀሩ ጄኔሬተሮች ገብቶ ሙሉ ለሙሉ ኃይል ማመንጨት ይቻላል። ይህ ውጤት ግን በቀላሉ የመጣ አይደለም። የግንባታ ግብዓት አቅርቦት ወደ ግድቡ እንዳይደርስ የተልዕኮ ጦርነት ማካሄድና ግብዓቶች በተለይም ሲሚንቶ የሚመረትበትን ፋብሪካ ላይ እንዳይመረት ጥቃት ማድረስ አንዱ ፈተና ነበር። ይህንን ፈተና ከሀገር መከላከያ ሰራዊት በህይወቱ ዋጋ ከፍሎ ፕሮጀክቱ ፈተናዎቹን እንዲሻገር አስችሎታል። ዛሬም እያስቻለ ይገኛል። አሁን ታላቁ የኢትዮጵያ ህዳሴ ግድብ በአፍሪካ ትልቁ የኃይል ማመንጫ ሆኖ ይጠናቀቅ ከጫፍ ደርሷል። ለዚህ ስኬቱም ዛሬ እውቅና ሰጥቷል።
ከዚህ በማስከተል የያሬድ ሙዚቃ ትምህርት ቤት ኦርኬስትራ ስራና ስኬትን የተመለከቱ ሙዚቃዊ ትርኢት ያቀርቡልናል። የሚቀርቡት ሙዚቃዎችም በጥበብ ተአምር ተደረገና ሰው ከተሰማራ እንደ የስሜት ይሆናል።
በግራንድ ተውት ውስጥ በግራንድ አላማ ውስጥ ግለሰብ ግለሰብ ስለሆነ በርከት ያሉ ቡድኖች ተቋማዊ በሆነ መንገድ ካልተፈጠሩ በስተቀር ትልቅን ሐሳብ መከወን አይቻልም። አንድ ሰው ሊያስብ ይችላል፣ የራሱን ድርሻ ሊሰራ ይችላል። ግን ሀገራዊ በሚሆንበት ሰዓት፣ ግራንድ በሚሆንበት ሰዓት ተቋም ያስፈልጋል። አይዲያ የሚሸከም ኢንዲቪጁዋል አሰናስሎ እንደ አንድ ሰው የሚያሰማራ ተቋም ያስፈልጋል። ተቋም መገንባት ለኛ ኢምፖርታንት የሚሆንበት ዋነኛው ምክንያት ኔሽን ቢልዲንግ የሚሸከመው መሰረት ተቋም ስለሆነ፣ ተቋም ካልተገነባ ኔሽን ቢልድ ማድረግ ያስቸግራል። በትክክል ያሰብነውን ነገር በተቋም በስትራክቸር ደሞ ካልሰራው ምን ችግር ያጋጥማል? ለምሳሌ በሚኒስተር ደረጃ ሚኒስትሩ አስቧል ብለን ብናስብ ሚኒስትሩ ስራ ከፋፍሎ ዴታዎቹ ተቋማቱ ተቀብለው ተናበው የማይሰሩ ከሆነ አንደኛው ወደፊት ሲወስድ አንደኛው ወደ ኋላ ስለሚመለስ ተቋማዊ ይታ ስለማይኖር ያ ሐሳብ ሳይከወን መክኖ ይቀራል። ተቋም በጣም ኢምፖርታንት ነገር ኬፐብል እና ኮምፒቲቲቭ ኢንስቲትዩሽን መፍጠር ነው። አርቲፊሻል ኢንተለጀንስ እንል በአፍሪካ ሊወዳደር የሚችል፣ መከላከያ ስንል እንግሊዝ ሊወዳደር የሚችል፣ ቴሌኮሙኒኬሽን ስንል ሊወዳደር የሚችል ተቋሞቻችን በውድድር ውስጥ ራሳቸውን በሆነ ሰልፍ ማግኘት የሚችሉ እንዲሆኑ ማዘጋጀት ያስፈልጋል። ይሄ እንዲሆን አንደኛ ፓትሪዮናሊዝም መቀጠል አለበት። በዘር በሰፈር በእምነት መሰባሰብ የህግ አስከባሪ ተቋማት መከላከያ፣ ፖሊስ፣ ደህንነት፣ ኢንሳ የሚባሉ ተቋማት ኢትዮጵያ አንዳንድ ፈተና ቢገጥማት እንኳ ያንን ተቋቁመው ለማሻገር የሚያስችል ቁመና እንደያዙ ጠላትም ወዳጅም ያውቀዋል። የተሻለ መከላከያ፣ የተሻለ ፖሊስ፣ የተሻለ ደህንነት ገንብተናል። ሁለተኛ ይሄ ኮርሲቭ ፓወር ነው፣ ኃይል የመገንባት ፓወር ነው። መከላከያ ፖሊስ የሚባለው ኮርሲ ፓወር ነው የገነባ ነው መጀመሪያ አገር ለማጽናት። ቀጥሎስ ኢኮኖሚክ ፓወር ነው። ኢኮኖሚክ ፓወር ላይ በግብርና፣ በኢንዱስትሪ፣ በቱሪዝም፣ በአይሲቲ፣ በማይኒንግ የጀመርናቸው እንጠበቁ ሆነው በኢነርጂስ ቢባላው የሁላችንም ዓላማ ኢትዮጵያ ናት። ሌላ ዓላማ የለንም። ኢትዮጵያ ናት። ኢትዮጵያን ማበልጸግ፣ ኢትዮጵያን ማሻሻል፣ ኢትዮጵያን ማፍረስ ማጥፋት ከሚፈልጉ ሰዎች መታደግ ነው። ለኛም ለልጆቻችንም ሲባል የሁላችን ዓላማ ኢትዮጵያ መሆን አለበት። ኢትዮጵያን ዓላማ አድርገን የሁላችንም አቅም ሰብስበን የምንሰራ ከሆነ ምን አስበውን ብልጽግና እናመጣለን። ኢትዮጵያን በቀላሉ ማትደፈር ሀገር ትሆናለች። የኢትዮጵያ ተቋማት የስኬት ሽልማት ለተቋማቱ ዛሬ የሚበረከተው በቅጠል ቅርጽ የተሰራ በኢትዮጵያን ባለሙያዎች እጅ የተቀረጸ የክብር ሽልማት ነው። በምስሉ ላይ እየተመለከትነው እንዳለው የሽልማቱ መሰረት ከዋንዛን የተሰራው ዋንዛ በዓለማችን በጥንካሬው ከሚታወቀውና ለመርከብ መስሪያነት ከሚያገለግለው ከተሰኘው እንጨት ጋር ተወዳዳሪ የሆነ ጥንካሬ ያለው ሀገር በቀል ዛፍ ነው። በሀገራችንም ብዙ ዓመት እንዲቆዩ የሚፈለጉ የእንጨት ውጤቶችም ከዋንዛ ነው የሚሰሩት። ዋንዛ ውበትና ጥንካሬን በአንድ ለማምጣት የሚያስችል ዛፍ ነው። በዚህ የክብር ሽልማት ስር በዋንዛው ላይ የማይዝግ ብረትም አለበት። በብረቱ ላይም የእያንዳንዱ ተቋማት ስማቸው ሰፍሯል። የዕለቱ የክብር እንግዳ ለተቋማቱ ሽልማት እንዲያበረክትልን እባካችሁ ወደ መድረክ ያብዙልን።
እናመሰግናለን። የዕለቱ ተቋማት መሪዎች ወደ መድረክ ይወጣችሁ ሽልማታችሁ ተቀበላላችሁ። ከግብርና ሚኒስቴር ዶክተር ግርማ መንቴ። እናመሰግናለን። የኢትዮጵያ አየር መንገድ መስክን አንሰው። የኢትዮጵያ ፖስታ ዳግማዊ ኃይልዬ። እናመሰግናለን። ኢትዮ ቴሌኮም ፕሬዮት ታም። እናመሰግናለን። ታላቁ የኢትዮጵያ ህዳሴ ግድብ ኢንጂነር ክፍሌ ቦሩ። መጀመሪያ የክርስትናና እስልምና እምነት ተከታዮች ወደ ውስጥ ለመመልከት ስጋችሁን ለመጉዳት ለማስተዋል ለላቀ ውጤት ለመነሳሳት የሚያግዘው የአብይ ጾምና የራመዳን ጾም እንኳን አበቃችሁ። ዛሬ በስኬት ስማቸው የተነሳ በዚህ ሁኔታ እንድናመሰግናቸው እንድናከብራቸው ለሰሩት ስራ እውቅና እንድንሰጥ የተመረጡ ተቋማት ያስመረጣቸው ዋንኛው ጉዳይ በሀገር ደረጃ ባላቸው ስኬት ሳይሆን በአህጉር ደረጃ ባላቸው የመወዳደር አቅምና ያስገኙት ውጤት ነው። ሁላችሁም እንደምታውቁት ስኬት አዳጊ ነው። ስኬት አላቂ አይደለም። ስኬት ከአንደኛው ማይልስቶን ወደሚቀጥለው ማይልስቶን ባዳዲስ ትልምና እቅድ ባዳዲስ ፍላጎት በየጊዜው የሚያድግ እንጂ የሚቆም አይደለም። ማይልስቶን የሚለው ሐሳብ ራሱ የመጣው በየመንገዱ ከጅምሩ እስከ ፍጻሜው ስንጓዝ የደረስንበትን ማይሌጅ ወይም ኪሎ ሜትር የሚያሳዩ ድንጋዮችን ታሳቢ ያደረገ ነው። ማይልስቶን ማለት ከዚህ አዳማ ስንሄድ 70 ኪሎ ሜትር ከሆነ በየ5 ኪሎ ሜትሩ 5 10
15 እንደ ድረስን የሚያመላክቱ ድንጋዮች መጨረሻችንን ሳይሆን ከጅማሪያችን ምን ያክል እንደተጓዝንና ምን ያክል እንደቀረን የሚያመላክቱ ናቸው። ዛሬ የምንሸልማቸው ተቋማት ከጅምሩ አሁን በደረሱበት ማይልስቶን ያሳኩትን ነገር እውቅና ለመስጠት እንጂ ጨርሰዋል ማለት አይደለም። የኢትዮጵያ ግብርና በሚመለከት የዛሬ 3 አመት 4 አመት ኢትዮጵያ ስንዴ ከውጭ ታስገባ ነበር። ኢትዮጵያ በአፍሪካ ውስጥ ከፍተኛ ስንዴ በሚያመርቱ አገራት ተርታ በዝቅተኛ ደረጃ ምትታይ ነበረች። ዛሬ በአፍሪካ አንደኛው ስንዴ አምራች ብቻ ሳንሆን በአፍሪካ ሁለተኛው ስንዴ አምራችን በእጥፍ ደረጃ እንበልጣለን። ይህ ትልቅ ድል ነው፣ ግን ማይልስቶን ነው። ጨረስን ሳይሆን ጉዞ ጀምረን የተወሰነ ኪሎ ሜትር ወደ ኋላ አስቀርተን ከፊታችን ምን ያክል እንደሚቀርም ለማወቅ እድል ሰጠን ማለት ነው። ግብርና በሩዝ፣ ግብርና በሻይ፣ ግብርና በቡና፣ ከሁሉ በላይ ግብርና በሌማት፣ በዶሮ፣ በእንቁላል፣ በስጋ፣ በወተት ከአፍሪካ አንደኛው አምራች የሚለውን ስያሜ እስከሚይዝ ድረስ ይሄኛው ማይልስቶን ለሚቀጥለው ማይልስቶን መሸጋገሪያ እንጂ የመጨረሻው ማለት አይደለም። ከሁሉ በላይ ግብርናን ስንሸልም የኢትዮጵያን አርሶ አደሮች እየሸለምን፣ የኢትዮጵያ አርሶ አደሮች እውቅና እየሰጠን፣ የኢትዮጵያን አርሶ አደሮች ልፋት እና ውጤት የማንዘነጋ መሆናችን እያመላከትን ስለሆነ ክቡር ዶክተር ግርማ የወሰዱት ሽልማት የመላው የኢትዮጵያን አርሶ አደር የመጀመሪያው ማይልስቶን መዳረሻ እውቅና መስጫ መሆኑ ተወስዶ በሚቀጥለው ዓመት 2 ዓመት 3 ዓመት ቅድም ባነሳዋቸው ዘርፎች የኢትዮጵያ አርሶ አደር በሙሉ አዳዲስ ድል በማስመዝገብ በአፍሪካ ያለን ደረጃ ከፍ እንደሚያደርጉ ሙሉ እምነት በመያዝ ነው። ሁለተኛ፣ የኢትዮጵያ አየር መንገድ ሁላችሁም እንደምታውቁት እጅግ ስመጥር ተቋም ነው። ለረጅም ጊዜ የቆየ ተቋም ነው። ነገር ግን ባለፉት 3-4 ዓመታት ኮሮና ከመጣ በኋላ ከፍተኛ ተግዳሮት በሁሉም ዓለም አቀፍ በዚህ ዘርፍ የሚሰማሩ ተቋማት በሙሉ የገጠመውን ፈተና በታላቅ ብልሃት ማለፍ የቻለ ተቋም ነው። ዛሬ ያለው የአየር ቁጥር ብቻ ሳይሆን አሁን ያዘዘው የአየር ቁጥር ሲጨመር፣ የሚገነባቸው የአየር መንገዶች ሲጨመሩ በእርግጥም ግዙፍ ተቋም መሆኑን ብቻ ሳይሆን በአፍሪካ ልክ እንደ ግብርና ሁሉ አንደኛው ተቋም ብቻ አይደለም፣ ሁለተኛው ተቋምን አየር መንገዳችንም በእጥፍ ደረጃ ይበልጠዋል። ይህ ጉዳይ እንዲሳካ የኢትዮጵያ አየር መንገድ ሰራተኞች ከፍተኛውን ድርሻ ይወስዳሉ። የኢትዮጵያ አየር መንገድ ሰራተኞች እንደ ወታደር ናቸው። ማታ 4 ሰዓት፣ 5 ሰዓት፣ 6 ሰዓት ብትሄዱ የዚህ ተቋም ሰራተኞች ኢትዮጵያውያን በክፍያ ሳይሆን በፓሽን በመሰጠት አየር መንገዳቸው እንዳይወርቅ ታላቅ ስራ ሲሰሩ ይታያል። ይህ ሽልማት ለኢትዮጵያ አየር መንገድ በአፍሪካ ቀዳሚው አየር መንገድ መሆን የመጀመሪያው ማይልስቶን እንጂ የመጨረሻው አይደለም። ለኢትዮጵያ አየር መንገድ በዓለም አቀፍ ተቋማት በብቃት በአፈጻጸም መሸለም አዲሱ ባይሆንም ይህ የዛሬ እውቅና ግን መላው የኢትዮጵያ ሕዝብና መንግስት ለተቋሙ ያላቸውን ክብር እና አድናቆት የገለጡበት ስለሆነ የአየር መንገዱ ሰራተኞች እና ማኔጅመንት አባላት እንኳን ደስ ያላችሁ ብቻ ሳይሆን ለሚቀጥለው ማይልስቶን ራሳችሁን እንድታዘጋጁ በዚሁ አጋጣሚ አደራ ማለት እፈልጋለሁ። ሶስተኛው ኢትዮ ቴሌኮም ዛሬ ከ75 ሚሊዮን በላይ ሰብስክራይበር ያለው ተቋም ነው። በአፍሪካ ውስጥ ስንት ሀገር ነው 75 ሚሊዮን ህዝብ ያለው? በብዙ ሀገራት የኢትዮጵያ ቴሌኮም የሌሎች ሀገራት ቴሌኮም ቢሆን 100% በላይ ዜጎች የሞባይል ተጠቃሚ መሆን የሚያስችል ተቋም መሆን ችሏል ማለት ነው። የዛሬ 5 ዓመት 37 ሚሊዮን ገደማ ተገልጋይ የነበረው የኢትዮጵያ ቴሌኮም ዛሬ ከ75 ሚሊዮን በላይ ሰብስክራይበር አለው። ከዚያ በተጨማሪ እጅግ አስደማሚው ነገር ግን
የሞባይል መኒ ከጀመረ 2 አመት ገደማ የሚሆነው 15 አመት በላይ በዚህ ዘርፍ ከሰሩ ተቋማት በልጦ ዛሬ ከ43 ሚሊዮን ሰው በላይ በሞባይል መኒ የሚጠቀሙ ኢትዮጵያውያንን ማፍራት የቻለ ብርቱ ሰራተኞች ብርቱ ማኔጅመንት ያለው የኢትዮጵያን ለውጥ በቴክኖሎጂ በግብርም ያረጋገጠ ያለ ተቋም ነው። ነገር ግን ይህ ማይልስቶን 120 ሚሊዮን ሰው ሞባይል እስኪኖረው 120 ሚሊዮን ሰው የረከሰ ዳታ እስኪጠቀም 120 ሚሊዮን ሰው ቴክኖሎጂ ለሥራ ማሳለጫ ማዋል እስኪችል ኢትዮ ቴሌኮም በሚቀጥሉ ማይልስቶኖች ለአዳዲስ ሽልማት መዘጋጀት ይኖርበታል። ዛሬ ግን ኢትዮጵያ ቴሌኮም ቢያንስ በሞባይል መኒ በአፍሪካ ስመጥር ተቋም ሆኖ በዓለም ደረጃ ስላስጠራን ኢትዮጵያውያን ሁሉ የምንኮራበት የምንጠብቀው ብዙም የምንጠብቅበት ተቋም እንደሆነ በዚህ አጋጣሚ መግለጥ እፈልጋለሁ። አራተኛው የኢትዮጵያ ፖስታ አገልግሎት ዛሬ ወጣቱ ሲዮ እድለኛ ስለሆነ ተሸላሚ ሆኗል። ነገር ግን የኢትዮጵያን ፖስታ የቀየረችው ሃና ነች። ሃና በጣም ወጣት ወደፊት ተስፋ ያላት አመራር ስትሆን ወደ ፖስታ ስትሄድ ጭለማ ቤት በዕዳ የተዘፈቀ በመዘግየት የሚታወቅ የለየለት ተቋም ነበር። ዛሬ ያ ተቋም ትርፋማ መሆን ብቻ ሳይሆን እዳውን እየከፈለ ያለ ወጣት አማራጮች የፈጠረ ይህም ተቋም ከእድሜው በላይ አርጅቶ ጃጅቶ በመንገዳገድ በመውደቅ ላይ የነበረ ቢሆንም ዛሬ ግን በአፍሪካ ደረጃ በአንዳንድ ጉዳይም በዓለም ደረጃ ከፍተኛ ስም ካላቸው ተቋማት ተርታ በጣም ባጭር ጊዜ ውስጥ እንዲመጣ ስላስቻሉ እሷንም ማኔጅመንት አባላቱንም ሰራተኛውንም በእጅጉ ማክበር ማድነቅ እንፈልጋለን። የኢትዮጵያ ፖስታ አገልግሎት ሰራተኞች ማወቅ ያለባችሁ ዋነኛው ነገር ቴክኖሎጂ ምንም ያህል ቢያድግ ከወረቀት የምንላቀቅበት ጊዜ ገና በጣም ሩቅ ነው። አሁንም የሚያስፈልግ ተቋም ስለሆነ ከኢትዮ ቴሌኮም ጋር ተሳስሮ ቢሰራ ብዙ ችግር ሊፈታ የሚችል ተቋም ነው። ወጣት በጣም እንዳያችሁት ቫይብራንት የሆነ ወጣት መሪ አግኝቷል። ከዚህ በላይ ወደሚቀጥለው ማይልስቶን እንደሚሸጋገር ተስፋ እናደርጋለን። የመጨረሻውና አምስተኛው ተቋም የኢትዮጵያ ኩራት የሆነው የህዳሴ ግድብ ነው። ቀደም ሲል እንደተገለጸው የህዳሴ ግድብ በአደገኛ ችግር ውስጥ በአደገኛ አጣብቂኝ ውስጥ በነበረበት ሰዓት ወደዚያ ቦታ በመሄድ አመራር በመስጠት ተቋሙ ያለበትን ችግሮች ፈቶ ለኢትዮጵያውያን ኩራት እንዲሆን እጅግ አስደማሚ ሚና የተጫወቱ የፕሮጀክቱ ኃላፊ፣ የቦርድ አባላት፣ እዚያ በበረሃ የሚሰሩ ኢትዮጵያውያን፣ በብዙ ድለላ በብዙ ሽንገላ ያልተገዙ መረጃ ያልሰጡ የሀገራቸውን ጥቅም ያስቀደሙ ወታደሮች በሺ የሚቆጠሩ ህዳሴ ግድብ ላይ የሚሰሩ ግድባችንን ከዘፈን ወደ መጀመር ከመጀመር ወደ ማገባደድ አሁን ደግሞ ከሞላ ጎደል የሲቪል ስራውን ወደ መጨረስ ደርሰዋል። የህዳሴ ግድብ በአፍሪካ አንደኛው ግድብ ብቻ አይደለም፣ በአፍሪካ ከፍተኛ ፈተና የገጠመው ግድብ ነው። ሁሉም ኃይል በሚታይና በማይታይ መልኩ ግድቡ ድረስ በመሄድ ሰዎች በመግዛት እቅዱን እንዳያሳካ በከፍተኛ ደረጃ ፈተና የገጠመው ግድብ ነው። ይህ ግድብ ፈተናን ተቋቁሞ የኢትዮጵያን ቁጭት እና የኢትዮጵያን የመልማት ፍላጎት ለማሳካት ከማሳየቱም በላይ ዛሬ ኢትዮጵያ ውስጥ ሰርፕለስ ኢነርጂ እንዲመረት ካደረጉ ግድቦች እና የኃይል ማመንጫዎች አንዱና ቀዳሚውን ቦታ የሚይዘው የኢትዮጵያ ህዳሴ ግድብ ነው። በአፍሪካ ኢንቴግሬሽን ባለን ፍላጎት ከሁሉም ተቋማት ቀድሞ ከብዙ ሀገራት ጋር በሽያጭ እያስተሳሰረን ያለው ኢነርጂ ነው። የኢትዮጵያ ህዳሴ ግድብ በሚቀጥሉት አንድ እና ሁለት ዓመታት ስለማለቁ መናገር ብቻ ሳይሆን ላለፉት 10 ዓመታት ከዚያም በላይ
በዚያ ስፍራ የሰሩ በሺም ይቆጠሩ ሰራተኞች ከኢትዮጵያ አልፈው በተለያየ አፍሪካ ሀገራት ግድም መገደብ ወደሚያስችል ቁመና ወደ ተቋም የመቀየር ያለመበተን ሙያቸውን ልምዳቸውን ትጋታቸውን ከኛ አልፈው ለአፍሪካ እንዲያውሉ ማድረግ ቀጣይ ማይልስቶን ላይ የሚፈተነን ስራ ይሆናል። እስካሁን በኢትዮጵያ የህዳሴ ግድብ የተሰራው ስራ ልጆቻችን የልጆቻችን በሙሉ የሚናገሩት ተዝቆ የማያልቅ ታሪክ ብዙ ያልተነገሩ ምስጢሮችን በውስጡ ያዘ ስለሆነ የህዳሴ ግድብ ስላለቀ ብቻ ሳይሆን በአፍሪካ የመጀመሪያው በመሆኑም ጭምር ነው ተሸላሚ ሊሆን የቻለው። 5ቱም ተቋማት በሀገር ደረጃ ከሪፎርም በኋላ ባመጧቸው ውጤቶች ብቻ ሳይሆን በአህጉር ደረጃ ስም ለማስጠራት ለመወዳደር የሚያስችል ብቃት ስለፈጠሩ ነው። ይህ ሲባል ሌሎች ተቋማት በዚህ ደረጃ ለውድድር ብናበቃቸው ለሽልማት አይበቁም ማለት አይደለም። በከተማ፣ በኢንዱስትሪ፣ በጤና፣ በትምህርት፣ በብዙ ሴክተሮች በጣም አስደናቂ ስራ እየሰሩ ያሉ ወንድና ሴት ኢትዮጵያውያን አሉ። እነዚህን ሁሉ በሚቀጥለው ማይልስቶን በበቃ መዘና መሸለም እንድንችል ሁላችንም እነዚህን ተቋማት እንደ አርአያ ወስደን የነሱን ጥንካሬ እኛ ጥንካሬ አድርገን ከነሱ ድካም እኛ ልቀን ተሻሽለን መጓዝ እንድንችል ዛሬ በሀገር ደረጃ 5ቱን ተቋማት ከፍ ባለ ሁኔታ የኢትዮጵያ መንግስት እውቅና ሰጥቷል። ተቋማቱ እንኳን ደስ ያላችሁ። የምትኙበት የምትዝናኑበት ጨረስን አሸነፍን የምትሉበት ሳይሆን ለአዲስ ትግል የምትዘጋጁበት እንደሚሆን ተስፋ አደርጋለሁ። በዚህ በረመዳን እና በአብይ ጾም ለብዙ ደሃዎች ምግብ ለማብላት ካለን ለማካፈል ከህጣላናቸው ለመታረቅ ካስተርናቸው ለመፍታት ልባችንን በብዙ አስፍተን ኢትዮጵያን አንድ የማትሸበረክ የማትሸነፍ እንደ ጥላቶቿ ፍላጎት ያልሆነች በባዳ የተገዙ ወንድሞቻችንም በርቅ የምንመለስበት ወር ሁለት ወር እንደሚሆን ተስፋ አደርጋለሁ። በስራችን እንበርታ፣ በጾም በጸሎቱ እንበርታ። ኢትዮጵያ ትበለጽጋለች። ኢትዮጵያ አርአያ የሆኑ ተቋማት በመሸለም ትቀጥላለች። ይህ በኢትዮጵያ ደረጃ ያደረግነው እውቅና በብዙ አፍሪካ ሀገራት በቅርቡ ብዙ ተቋማት እየተሸለሙ እውቅና እንደሚሰጣቸው ሙሉ ተስፋ አለኝ። በርትተን ሀገራችንን በአንድነት ወደፊት እናስቀጥላለን። አመሰግናለሁ።